اوكي ولا بلاس ولا امنست عند وجيو يا ساد انا بزاوز لمسالي من لما ارق اندفلكوني من عامل لما اوق انترنت تطيقالو يونا اندزي يوتيوب من عامل لما سرات اند انت بسوست يا ايش انا اهو لمسالي انت اف بي من عامل بناي اف بي لما تقم ده بي دي اف من عامل بنارق نزيم مطاعوچن تيليجرام بنن سلام እንደታችሁ ውድ የተከበራችሁ ቻናል ቤተሰቦች ዛሬም እንደተለመደው በአዲስ ቪዲዮ መተናል በዛሬ ቪዲዮአችን ጥያቄዎችን ይዘን ወደናንተ ቀርበናል እንግዲህ ጥያቄ ከጠየቀን በኋላ አንድ አምስት ጥያቄዎች ነው የምንጠይቃችሁ አምስት ተከታታይ ጥያቄዎችን መመለሱ ከሆነ የ50 ብር ካርድ ይሸለማል ወይም ደግሞ የአንድ ቀን አንሊሚትድ ዳታ ያጣጥማሉ ማለት ነው ይህ ቱዴይስ አይሲቲ ነው ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ማድረግ እንዲሁም ደግሞ ይሄን ቪዲዮ ከመጀመራችሁ በፊት ላይክ ማድረግ እንድትጀምሩላችኋለሁ سلام نو برادر سلام نو انديتنا اهلا بك اسمي مان لبل اسفا وسن اوكي بمن ديبارتمنت رو متمارو سنتني عامت الكمبيوتر تماري اوكي نايميس نايميس واه بتام دسيلا انغدي اون امس بتكرات تياقه كملسك يا 50 بر كارت تشلا بي تونالا انغدي يمجمرياو تياقه يسلك تقميتوج 15 ياكلك مالته تقمو بتام بزو نو يا actually on smart silk ባወራላችሁ መደወል አለ ፋይል ሚያዝ ዳታዎችን ፋይል ምንም ለሚያዝ አለ ፎቶዎች ማንሳት ሊሆን ይችላል ኢንተርኔት መጠቀም በዋናነት እነኚህ ናቸው የስልክ ፋንክሽኖች በዋናነት ከታች ሲሩ ብዙ ነገሮች አሉ ማለት ብዙ ማለት እንችላለን አክቹአሊ ግን በዋናነት ስልክ ምን ተቀምበት ፈንክሽኖች ይሄ መሰለኝ ለማስተማር ይሆን ይችላል ለማንበብ ቪዲዮ ፎቶ ዘጠኝ ኢንተርኔት ቢያቻለሁ ሶሻል ሚዲያ አክሰስ ማድረግ ይችላል እና በዛ ውስጥ ለምሳሌ ምን ለማድረግ እንደፈለኩኝ ምናምን ለማወቅ ኢንተርኔት ውስጥ ጠይቃለሁ ይሆነ እንደዚህ ዩቲዩብ ምናምን ለመስራት እንዳንተ በሶስት ያ እሺ እና አሁን ለምሳሌ እንትን ኤፍቢ ምናምን ብናይ ኤፍቢ ለማጠቀም ፒዲኤፍ ምናምን ብናደርግ እነዚህ መጻፎችን ቴሌግራም ብንል ቴሌግራም ይጠቅማል 15 ነው እሺ ስንት 6 ይቀረኛል እሺ አሁን ለምሳሌ ከሌላ ሰው ጋር ምናምን እንትን ለማውራት 9 10 ሬዲዮ ለመጠቀም 11 እሺ ፎቶ ምናምን እንትን ለመነሳት 11 12 12 3 ይቀረኛል ሌላ አሁን ለምሳሌ አው አላርም ለማሙላት አን ብዙ ሊቃ ልጆች አላርም ማታ ማታ ለማነሳት እሱን ለማሙላት አራት አንድ ይቀረኛል ሳስ ለማየት 15 ኤግዛክትሊ በትክክል መልሳል እና ሙዚክ ለማስፈት ታቀመ አንድ ቪዲዮ ለማየት ሁለት እና ኢንተርኔት ኮኔክት ምናምን አርግ ሶስት እሺ ኢንተርኔት ኮኔክት እናደርግ ደግሞ የተለያዩ ጥቅሞች አሉ ስልክ ያው እንደምናውቀው ብዙ ጥቅሞች አሉ ሊስት ለማድረግ ያክል አንደኛ የተለያዩ ኦርጋናይዜሽኖች ውስጥ እንጥቀመው እንችላለን እና ደግሞ በተለያዩ ሳይዞች ነው የሚመረተው ስለዚህ እንደፈለግን ምቹ ነው ማለት ነው ለማንቀሳቀስ ፖርታብል ነው ሶስተኛ ለኢንተርቴንመንት አራተኛ የተለያዩ ቴክስቶችን ለመላክ አምስተኛ ኮሙኒኬሽን እሺ ስድስተኛ ደግሞ የተለያዩ ቪዲዮዎችን ለማየት ቴክስቲንግ ይያለው ሰባተኛ ሶሻል ለሶሻል ሚዲያ ሰባት ኢንተርኔት ስምንት እሺ ለመደወል እንጠቀምበታለን እሺ ሌላው ደግሞ
ዩቲዩብ ለመስራት እሺ አስ እና ደሞ ዓለምን ለማግኘት ራሱ መጠቀም ይችላል አዎ 12 12ኛ እሺ አላርሚንግ ኦኬ 12 የተለያዩ አፕሊኬሽኖች አሉት ያው አፕሊኬሽን ላይ እንደ ሁለት መቅጠር እንችላለን ሲስተም አፕ እና አፕሊኬሽን ብለን ምን ላይየው ስለዚህ አፕሊኬሽን ለግንኙነት ማለትም ከሰው ጋር ለመገናኘት ሁለተኛ ደግሞ ፎቶ ለመነሳት ሁለት ደግሞ የተለያዩ መረጃዎችን ለማውረድ እንዲሁም ደግሞ ያው ስቶር ለማድረግ መረጃዎችን ስቶር ለማድረግ ደግሞ ለማጥናት አምስት ደግሞ ለማስጠናት ስድስት እንዲሁም ደግሞ የፈለግነው መረጃ ለሌሎች ለመላክ ሰባት መጻፍትን ለመጻፍ ስምንት እንዲሁም ደግሞ ያው የጻፍነው መጻፍትን ለሌሎችም ለማስተላለፍ ማለት ነው ዘጠኝ በተጨማሪ አፕሊኬሽን ራሱ የተወሰነ ለመሞከር ማለት ነው 10 ለመዝናኛነት 10 ጌም ማለት ነው 11 ለዛም ያገለግላል ሁለት ሌላው ደግሞ ያው ለመዝናኛነት ያገለግላል 12 በተጨማሪ ብቻ ከባድ ነው ግን የሽ ብዙ ኢንተርኔት ኮኔክሽን 13 ያው ኢንተርቪው ለማድረግ እንደዚህ ማለት ነው እና ሪኮርድ ለማድረግ 15 ቲክ ጀመሪያው ስልክ ለመደወል ደግሞ ሶሻል ሚዲያዎችን ለምሳሌ ቴሌግራም ፌስቡክ ለመጠቀም ካላንደር ለማየት 3 ሰዓት እንዲሁም 4 ቪዲዮዎችን ማለት መዝሙር እናምን ቪዲዮ ካልኩኝ አውዲዮም ጭምራለ 6 የተለያዩ ኦንላይን ለትምህርቶችን እናምን ለመከታተል 7 እሺ ጂፒኤስ ማለት የኤሪያውን እንትን ለማግኘት 8 ዌዘር ኮንዲሽን አንዳንዴ ስልክ ላይ ልንጠቀም እንችላለን 9 ደግሞ የተለያዩ ጉግል ሰርች ኢንጂኖችን ምናምን በመጠቀም ሰርች ለማድረግ እንዲሁም ቪዲዮችን አፕሎድ ለማድረግ ዩቲዩብ ምናምን ልንጠቀም እንችላለን 11 11 ከሆነ ፎቶ ለመነሳት 12 ፎቶ ለመነሳት አንዳንዴ ኦንላይን ሾፒንግ ለመጠቀም ስልካችን ነው የምንጠቀመው 13 ጌም ለመጫወት 14 አንደኛው ትምህርት ሰዓት ላይ ካልኩሌተር ልንጠቀም እንችላለን ቮይስ ወይም አንዱ ካንዱ ጋር ለመገናኘት በኢንተርኔት ወይም ሶሻል ሚዲያዎችን በመጠቀም 3 በመልእክት ወይም ሜሴጅ የሚባለውን ለም ጌም ለመጫወት ቪዲዮዎችን ለማየት አውዲዮን ለመስማት የተለያዩ አሁን ዙም የሚባሉት ከሰው ጋር ቪዲዮ ኮል እነሱም ለመጠቀም በተለያዩ መንገዶች ደግሞ ራስን ቀርጾ ፎቶዎችን ኢሜጅ ቪዲዮዎችን ደግሞ ራስን በራስ መቅረጽ የተለያዩ ደግሞ እንዲቀሩ ሶሻል ሚዲያዎች እና ቴሌግራም ላይ ጋለሪዎችን የራሱ የሆነ ነገሮችን ዌብሳይት መክፈትም ይቻላል 11 ዌብሳይቶችን እና የራሱ የሆነ ደግሞ በተለያዩ ነገሮች ላይ ጋለሪዎችን ማስቀመጥ ድርጅት ካለ ደግሞ የራሱ ዌብሳይት ማስቀመጥ በዛውም እሱን ለድርጅቱ ሽያጭ ምናምን ካለ በሱ ደግሞ ፕሮሞት ማድረግ ማስተዋወቅ ትምህርት ለምሳሌ ለትምህርት ኢቡኮች አሉ ኢቡኮች ይራሱ አንድ ወክር ኦኬ ሌላኛው ደግሞ ኦንላይን ወርክ ማርኬት አለ ለምሳሌ ኦንላይን ማርኬት ግሪጅት ሲክል መልሳሽ ስልክ ለመደወል ቻት ለማድረግ አላርም ለመብላት 3 ቪዲዮ ለማየት አውዲዮ ለማስማት 5 ካላንደር ለማጠቀም 6 ሰዓት ለማየት
ኦንላይን ቪዲዮዎችን ለማየት 8 አፕሎድ ለማድረግ የተለያዩ ፋይሎችን 9 መጻፎችን ለማንበብ ከሱ 10 እሺ ካልኩሌተር ለማጠቀም 11 ኦኬ ጌም ለማጫወት 12 ኦኬ የተለያዩ ኦንላይን ኮርሶችን ለማውሰድ 13 ኮድ ለማድረግ የተለያዩ ዜናዎችን እሺ ያው ስልክ እንደምናውቀው ቴክኖሎጂካል ፕሮዳክት ነው ብዙ ጥቅሞችን ይሰጣል ከነዛውስ ያው ለራሴ እኔ ይጠቅሙኛል ብዬ የማስባቸው ነገር ከዛውስ አንዱ ያው ከሰው ጋር ለመደዋወል ይጠቅመናል ደግሞ የፈለግነውን ነገር ከኢንተርኔት አውርደን ለማየት ሌላ ኦንላይን ማርኬቲንግ ምናምን ለማድረግ ቪዲዮ ኮስ አውቶዎች ምናምን ካሉ ኦንላይን ለማየት በትምህርት ገበታ ላይ አሁን ለምሳሌ አሳይመንቶች ሲሰጡ ዳውንሎድ አድርገን ሰርተን ለመስጠት ይጠቅመናል። ደግሞ ሌላም አለ። የቸርች ነገሮችን አሁን ለምሳሌ የቸርች ቪዲዮዎችን አውርጄ ማየት ይችላል። ለምሳሌ ስኮላርሺፕ አፕላይ ማድረግ ብፈልግ ኦንላይን ሌላው ደግሞ ውጭ ካለው ሰው ጋር የተለያዩ ኢንፎርሜሽኖችን ወደዛ ምናምን ሳልሄድ በዚሁ በስልክ ላገኛቸው ይችላል ቀላሉ ማለት ነው። ሌላው ኦንላይን ትምህርት ለመውሰድ ብፈልግ ቀጥታውን በኦንላይን ቀጥታም ሰጡ ትምህርቶች አሉ እነዛን ለመውሰድ ያህል ይጠቅሙኛል። ደግሞ የፈለኩትን ለምሳሌ ኒውስ የያንዳንዱን ዜና ቀን ለት የተደረገውን ዜና አውርጄ ማየት ይችላል። ሌላው ደግሞ አንዳንድ ቪዲዮ ሲባል ለምሳሌ የሚያዝናኑ ቪዲዮዎች ምናምን ኮሜዲ ቪዲዮዎች ብፈልግ እነዛን ማውርጄ ማየት ይችላል። ሌላው ደግሞ መዝሙሮችን ያንዳንዱ አውርጄ ማየት ይችላል መስማት ይችላል አውርጄ ደግሞ ሌላ ፎቶ ለራሴ ተነስተ 13 ያው ፎቶ እዚሁ መነሳት ይችላል። ደግሞ ሰዓት ምናምን ብፈልግ ሰዓት የሰዓት ከሌለኝ በስልኬ ወልቼ ማየት ይችላል። ሌላ ያው አንዳንዴ ያው እኛ ተማሪ ነንና አንዳንዴ ስንተኛ ለመነሳት ያህል ከተኛንበት ለስራችን ንቁ ሆነን እንትን ለማለት ስራችንን ለማከናወን በጊዜ ለመነሳት አላርም ወልተ ምናምን ለነሳ እንችላለን። ለመደዋወል ከሰው ጋር ለመገናኘት መረጃዎችን ከተለያየ ከሶሻል ሚዲያ ከኢንተርኔት ለማግኘት ደግሞ ሌላው አሁን እኔ ተማሪ ነኝና አንዳንድ ነገሮችን አሳይመንት ምናምን በሚሰጡበት ጊዜ በቀላሉ ሰርች አርጌ ለማግኘት ሌላው ደግሞ አሁን ለምሳሌ ፕሮቴስታንት ሃይማኖት ይሉን ይችላሉ መዝሙር ለመስማት ቪዲዮ ምናምን ለማየት ሌላው ደግሞ ጃስት አንዳንድ ነገሮችን አፕሎድ አሁን አንተ ዩቲዩብ እየሰራንና አፕሎድ በማድረግ እኔም በተለያየ እንትን ላይ ፎቶ ምናምን ለመነሳትም
فوتو اون فوتوشوب ማለት ፎቶ ቤት ሄደን ከመነሳ በስልክ ፎቶ ልነሳ እንችላለን ብዙ ነገሮች አሉ ብቻ 7 ነው ከ15 ኦኬ 15 15 ነው እክ እሺ ልጨምር ሌሎ ደሞ ፎቶ ለመነሳት ብያለሁ ሌላው ምንድነው ብዙ ኮምፕሌክስ ሆኖ ነው አይዲያ ብራ ኦኬ ያ አው ስልክ አሁን ዳታ በመጠቀም ለምሳሌ በማምላት ቪዲዮ ምናምን ለማየት እንችላለን ጫውታ ለምሳሌ አሁን ኳስ ምናምን ጫውታዎችን ቤት ሆነን ለማየት አንድ ደሞ በላይቭ ሆነን ከውጭ የሚያስተምሩ ትምህርቶችን ሊሆን ይችላል ተማሪ ሲማር ለራግ እንችላለን ሌላው ደግሞ የፈለግን አው አሁን ለምሳሌ ብዙ ጊዜ ሰው የሆነ ቦታ ሄዶ ምናምን ሰምቶ ነው የሚያውቀው እኔ ነገርን እኔ አሁን ስልክ ከተጠቀምኩ ቦታዎችን ለምሳሌ አሜሪካ ሀገር ለምሳሌ ውጭ ሀገር ቢሄድ ቦታን በቀላል ላቅ ይችላለሁ ሌላው ደግሞ ለመደወል ይጠቅማል አውዲዮ ለማስማት ቪዲዮ ለማየት 3 ኦንላይን ሾፒንግ ለማድረግ 4 ቪዲዮ ለማቅረጽ 5 ፎቶ ለማቅረጽ 6 ጌም ለመጫወት 7 ካላንደር ለማየት 8 ሰዓት ለማየት 9 ካልኩሌተር 10 የተለያዩ ኦንላይን ትምህርቶችን ለመከታተል 11 የተለያዩ የመንፈሳዊ ትምህርቶችን ለመከታተል 12 GPS ማፒንግ ለማየት 13 ካርታ ለማየት 14 እና የተለያዩ አፖችን ዳውንሎድ ለማድረግ ሳፋሪኮም ሲም በሲም ይጀምራል 07 ነው መሰለኝ ሃያስ አንድ ወይ ያሳብ 07 07 07 07 ብሎ ነው የሚጀምረው 07 07 አግዘት ጀምሮ አው 07 07 ሌላኛው ደግሞ የስልክ የኢትዮጵያ ስልክ መደወያ ቁጥር 251 251 ኦራይት +251 251 +125 ++ አራት 25 አንድ አ ሁለት መቶ ሀምሳ አንድ ሀምስ አንድ ሁለት መቶ ሀምሳ አንድ ኤግዛክት መቶ ሀምሳ አንድ ማለት ነው ሁለት መቶ ሀምሳ አንድ ኤግዛክትሊ ሁለት ሀምስት አንድ ሁለት ሀምስት ሲደመር ሁለት ሀምስት አንድ ሁለት ሀምስት አንድ ኢትዮጵያ ፕላስ ሁለት ሀምስት አንድ ኦኬ ፕላስ ሁለት ሀምስት አንድ የኢትዮጵያ ስልክ ቁጥር ስንት ዲጂት ነው አስር አስር ኦኬ ዲጂቱ አስር ነው አስር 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 ኤግዛክትሊ ሁለት አራት አስር ወደ አምስተኛ ጥያቄ ነው የኤቲኤም አብሪቬሽን ኤቲኤም አውቶሜትድ ቴክኒካል ማሽን አይ ዶንት ኖ ብቻ አላቅ ኤቲኤም አውቶሜትድ የኤቲኤም አብሪቬሽን አ የኤቲኤም አብሪቬሽን የኢቲኤም ኤቲኤም ኦኬ ኦኬ እሺ ኤ አውቶማቲክ እሺ ኤቲኤም እሺ ኤም ብሎ ማሽን ነው ቴይለር ማሽን የኤቲኤም አብሪቬሽን ምንድን ነው ኤቲኤም ኦኬ አብሪቬሽኑ ለተነተ ነው ኤቲኤም so እሱም ይሰራቸውን ነገሮች ወይስ ለተንት ነው ወይስ አብሪቬሽን አለ አብሪቬሽን ብቻ ኤቲ የሚባለው ነው so ዋይፋይ አለ የዋይፋይ አብሪቬሽን ዋይርለስ ጣም እናመሰግናለን የ50 ብር ካርድ ተሽላሚ ትሆናለ ምንድነው ጂሜል ጂሜል አብሪቬሽን ጂሜል
PDF abbreviation PDF portal document CMS abbreviation ነው ምን ማለት ነው CMS SMS short message service exactly በጣም እናመሰግናለን ለመጨረሻ ጥያቄ እቺን ከመለስክ የ50 ብር ተሽላሚ ትሆናለህ ፒን personal identification number exactly እሺ 50 ብር ተሽላሚ ይሆናል አመሰግናለሁ በጣም አሪፍ የ50 ብር ተሽላሚ ይሆናል ያምሳብርካ ያምሳብርካ ያምሳብርካ